ጤናስጥልኝ ክብራት ተመልካቾቻችን ከሐረሪ ቴሌቪዥን የለቱን ዜናዎች ወደ እናንተ እናደርሳለን ከዜናዎቹ ጋር በተለይም ደሴ አብራችሁን ቆዩ ለሽብር ቡድኖቹ የፋይናንስ ምንጭነት ሲያገለግሉ ነበር ተብለው የተጠረጠሩ ከመቶ በላይ የባንክ ሂሳብ ቁጥር መታገዳቸውን የሐረሪ ክልል ጠቅላይ አቃቢ ሕግ ቢሮ አስታወቀ የቢሮ ኃላፊ አቶ አዩብ አህመድ በወቅታዊ ጉዳዮች ዙሪያ መግለጫ ሰጥተዋል ወንድሙ አዱኛ ተጨማሪ አለው የሪክልል ጠቅላይ አቃቤ ሕግ አቶ አዩብ አህመድ ወቅታዊ ጉዳዮችን በተመለከተው መግለጫቸው አሸባሪ ህወሓትና ኦነግ ሸኔ ሀገርን የማፈራረስ አጀንዳቸውን አንግበው ያልተቀደሰ ጋብቻቸውን ቢፈጽሙ መንግስት የዜጎቹን ደህንነት ለማስጠበቅ ሲል ከመደበኛው ሂደት ውጪ አስቸኳይ ጊዜ አዋጅ እንዲያውጅ አስገድዶታል ብሏል። አሸባሪ ቡድን በጦር ሜዳ ያጣውን ድል ንጹሐንን በመጨፍጨፍና በየከተሞቹ አስርጎ በማስገባት የእኩይ ዓላማው ተባባሪ ለማድረግ እየሰራ ነው የሚሉት ጠቅላይ አቃቤ ሕጉ የአስቸኳይ ጊዜ እዙ እንደ ክልል የራሱን እቅድ በማውጣት ከጸጥታ አካላት ጋር በመቀናጀት አመርቂ ስራዎች ሊመዘገቡ ይችላል ብሏል። በክልሉ በተቀናጀ መልኩ ተማዋቅር በተቀናጀ መልኩ በአንድ እቅድ እንዲመሩ በማድረግ ከዛ እቅድ ላይ የተሸረፈ ሁሉም የተማዋቅር ዲሲፕሊን በሆነ መልኩ የተለያዩ ኦፕሬሽኖችን እያካሄዱ ስጋት የሆኑ ቀጠናዎችን ማፕ ያደርጉ ስጋቶችን የማስወገድና ለአስከፊ ነገር ለመዋል የተፈለጉትን የተለያዩ የጦር መሳሪያና የጦር ሜዳ ቁሳቁሶች ተያዙበትና ግለሰቦች የታሰሩበት ሁኔታዎች አሉ ማለት ነው። ሁኔታዎች አሉ በመረጃ በተደገፈ ማለት ነውና እነዚህን ኦፕሬሽኖች በጥብቅ ዲሲፕሊን ሲመሩ የነበሩበት ሁኔታዎች አሉ። ያስቸኳይ ጊዜ አዋጁን ማዕከል ባደረገ መልኩ ሁሉም አካባቢውን በንቃት እንዲጠብቅ ቁጥጥርና ፍተሻ እንዲያደርግ ከህብረተሰቡ ጋርም በቅንጅት የጸጥታና ደህንነት ስራዎች መሰራታቸውን ያመለከቱት አቶ አዩብ በዚህም ከተለያዩ የሽብር እንቅስቃሴዎች ጋር ግንኙነት አላቸው ተብሎ የተጠረጠሩ ከ467 በላይ ተጠርጣሪዎች በእስር ላይ ይገኛሉ ብሏል። ከተጠርጣሪዎቹ ማዕከልም የጦር መሳሪያ፣ የጦር ሜዳ ቁሳቁሶችና ለሽብር ዓላማ ሊውሉ የነበሩ በርካታ የገንዘብ ዝውውሮች ያንቀሳቀሱ አካላት ይገኙበታል ሲሉም ተናግሯል። እስካሁን ድረስ ከ467 ሰዎች አካባቢ እስር ላይ ይገኛሉ። እንግዲህ እነዚህ ሰዎች ሲታሰሩ አብዛኛዎቹ ዝም ብሎ አይደለም የታሰሩት፣ ዝም ብሎ አይደለም በጸጥታ አካላት የተያዙት። አንዳንዶቹና አብዛኞቹ ላይ የጦር መሳሪያዎች ተይዟል። አንዳንዶቹ ላይ የጦር ሜዳ ቁሳቁሶች ተይዟል። አንዳንዶቹ ላይ የጦር ስልት ዶክመንቶች ተይዟል። አንዳንዶቹ ላይ ከፍተኛ ገንዘብ ያዘ፣ ገንዘቡ ለሽብርተኝነት ሊዘዋወር የታቀደ በቼክም በአካውንትም። ይህ ገንዘብ ቀጥታ ከድርጅቶች ከተለያዩ ድርጅቶች ሐረር ላይ ካሉ ድርጅቶች፣ አዲስ አበባ ላይ ካሉ ድርጅቶች፣ ከተለያዩ ድርጅቶች ወጪ ሆኖ በካሽ ቀጥታ ቴሮሪስቱን ፋይናንስ እንዲያደርግ የታቀዱና ሲንቀሳቀሱ የነበሩ እስከነጨቃቸው አካውንቶች የታገዱበት ሁኔታዎች አሉ ማለት ነው። አሸባሪው ቡድን በየቦታው ግንባር ያልተሳተፉ አባሎቹን አስርጎ በማስገባት የፋይናንስ ምንጭ እንዲሆኑ ጥረት እያደረገ እንደሚገኝ አስተዋውሶት የክልሉ ጠቅላይ አቃቢ ሕግ አቶ አዩብ አህመድ እስካሁን ድረስ ባለው ሂደትም የታገዱ ከ100 በላይ የባንክ ሂሳብ ቁጥሮች የዚሁ ድርጊት ማሳያ ናቸው ብሏል። እስካሁን ድረስ ከ100 አካውንቶችን በላይ አግደናል። እነዚህ ሁሉ አካውንቶች አብዛኛቸው ገንዘብ ያለባቸው፣ የተወሰኑ አካውንቶች ደግሞ ለሽግግር የተከፈቱ አካውንቶች፣ አንዳንድ የያዝናቸው ቼኮችና ሊወጡ የተያዙ ቼኮችና የተሰናከሉ ቼኮች ከፍተኛ ገንዘብ ያለባቸው በዛው ልክ በቁጥጥር ስር ያሉበት ሁኔታዎች አሉ ማለት ነው። የዚህ ነገር ትንታኔ ህወሓትንና ኦነግ ሸኔን በአካል ጦር አውዱ ላይ ጆይን አድርጎ ከነሱ ጋር መድፍ ይዞ መዋጋት ያልቻለው አካል የነሱ ሴል ሆኖ በፋይናንስ ቴሮሪስትን አክት ሲደግፍ የነበረበት ሁኔታዎች አሉ ማለት ነው። ተጠርጥረው እስር ቤት የሚገኙ አካላት ጉዳያቸው እየተጣራ ለፍርድ እንደሚቀርቡና በምርመራው ንጹህ ሆኖ የተገኙ እንደሚለቀቁ የተናገሩት አቶ አዩብ ህብረተሰቡም እንደወትሮው ሁሉ አካባቢውን በንቃት ሊጠብቅ እንደሚገባ አሳስቧል። ሀገራችን ላይ ከውስጥና ከውጭ ኃይሎች የተቃጣውን አደጋ ለመቀልበስና የህልውና ዘመቻው በአጭር ጊዜ እንዲጠናቀቅ ማህበረሰቡ በያለበት ለአካባቢው ሰላም ዘብ መቆም እንደሚገባው የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራ ገለጹ። ኃላፊው በክልሉ ያለው የሰላም አደረጃጀቶችም ስራ ተጠናክሮ ሊቀጥል እንደሚገባ ገልጸዋል። ሳዳም መሐመድ።
የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ በዛሬው ዕለት በክልሉ ከሚገኙ የሰላም አደረጃጀቶች ጋር የትውውቅና አደረጃጀቶቹ ያሉበትን ጠንካራና ደካማ ጎኖች በተመለከተ የጋራ ውይይት መድረክ አካሂደዋል። በውይይት መድረኩ ላይ ንግግር ያደረጉት የሐረሪ ክልል ሰላምና ጸጥታ አስተዳደር ቢሮ ኃላፊ አቶ ጥላሁን ዋደራ በህዋት ቡድን የማያቋርጥ ትንኮሳና ጠባጫሪነት ሳቢያ ሀገሪቱ ተገዳ የገባችበትን የህልውና ዘመቻ በተመለከተ ባስተላለፉት መልእክት በሀገሪቱ ላይ በአሁኑ ጊዜ ከውስጥም ሆነ ከውጭ የተደቀኑ አደጋዎችን ለመቀልበስ በተለያዩ አደረጃጀቶች ንቅናቄ እየተደረገ መሆኑን ገልጸዋል። በጸጥታ ተቋማት ብቻ ሰላምን መጠበቅ የማይታሰብ ነው ያሉት ኃላፊው የሰላም ባለቤት የሆነው ህዝብ የሀገሪቱ ብሎም የአካባቢውን ጸጥታ በማስከበሩ ዘመቻ ላይ ከጸጥታ ተቋማት ጎን በመቆም የበኩሉን ኃላፊነት በመወጣት ላይ እንደሚገኝም ጠቁመዋል። ከእናንተ ጋር ካልሰራን የክልሉን ጸጥታ፣ የክልሉ ፖሊስ፣ የክልሉ ጸጥታ አካላት ብቻ የክልሉን ሰላም ሊያረጋግጡ አይችሉም። የእናንተ ድርሻ ከፍተኛ ነው። ስለዚህ በዚህ ደረጃ አሁንም ህዝባችን ተደራጅቶ አካባቢውን እየጠበቀ ይገኛል። ልጆቻችሁን ከመከላከያ ጎን በማሰለፍ ወደ መከላከያ እንዲቀላቀሉ ከማድረግ አንጻር ብዙ ስራዎች ተሰርቷል። መከላከያን በሎጂስቲክ በፋይናንስ በመደገፍ ከመከላከያ ጎን ሆናችሁ ብዙ ስራዎች ሲሰሩ ቆይታችኋል። አሁንም ይሄ ተጠናክሮ ይቀጥላል ማለት ነው። ሌላ ሀገር የለንም። ያለን ሀገር እቺ ሀገር ነች። ሀገራችንን መጠበቅ፣ ሀገራችንን ከክፉ ሁሉ መጠበቅ የኛ ድርሻ ከመሆኑ አንጻር ከእያንዳንዱ ሰው ብዙ ነገር ይጠበቃል ማለት ነው። ይሄ ማለት ግንባር ብቻ መሄድ አይደለም። እዚህ ባለንበት አካባቢ የአካባቢያችን ሰላም በማረጋገጥ አጠቃላይ ለሀገራችን ኮንትሪቡት ማድረግ የምንችለውን ሁሉ ማድረግ አለብን የሚል አለን። ሐረር የምትታወቅበትን የሰላምና የመቻቻል እሴት ለማፈራረስ ድብቅ አጀንዳ ይዘው የሚንቀሳቀሱ አካላት በመኖራቸውም ማህበረሰቡ የአካባቢውን ሰላም ለመጠበቅ ከምንጊዜውም በላይ ርብርብ ሊያደርግ ይገባል ብለዋል። የመድረኩ ተሳታፊ የሰላም ቤተሰቦች በበኩላቸው በየአደረጃጀቱ የአካባቢን ሰላም ለመጠበቅ እየተሰራ መሆኑን ጠቁመው ሰላምን በመጠበቅ ተግባር ላይ ያጋጠሙ ተግዳሮቶችን አንስተዋል። የሚያጋጥሙ ችግሮች መታወቂያና መንጃ ፈቃድ በምንጠይቅበት ሰዓት አብዛኛውን አባል ነኝ ፖሊስ ነኝ የሚል ነው ያለው። አባል ነኝ ፖሊስ ነኝ የሚለው ታርጋ የሌለው ነው የሚይዘው፣ ወይም ደግሞ ለሊት ሊሰራ ያልተፈቀደለት አንጸባራቂ ያላደረገ ጀርባቸው ላይ የሚጻፈውን አንጸባራቂ የሌለው ሲያዝ ፖሊስ ነው ወይ ተባሯል ወይ በሆነ ወይም በስራ ላይ ያለ ፖሊስ ነው። ትልቁ ችግር የሆነብን ይሄ ነው። አሁን በዚህ በአንገብጋቢና ወቅታዊ ጉዳይ ላይ ሰዓቱ ታውጇል፣ ሰዓት እላፊ። ይህን ሰዓት እላፊ እንኳን የሚያግዳቸው ናቸው። ለሊት ከአራት ሰዓት ስድስት ሰዓት ሁሉ ባጃጅ ይዞ የምናገኘው ፖሊስ አለ። አባል ነኝ ይለናል። ወጣቶቹ ሪፖርት ሲያደርጉ አባል ነው፣ እንዲህ አይነት ታርጋ ስናየው አባል ነው። ምንም ማድረግ ያልቻልንበትን ሪፖርት አድርገናል ተደጋጋሚ። የምሽት የሮንድ ጥበቃ ሙሉ ለሙሉ ማለት ይቻላል ያማከለ፣ ሁሉም ያማከለ፣ በእድሜም በምንም ሁሉም አገሬን እጠብቃለሁ ብሎ ወጥቶ በጥበቃ ላይ ይገኛል። ከዚህ ባሻገር መናገር የምፈልገው እናቶች ደከመን ሰለቸን ሳይሉ ከጎናችን በመቆም ለሀገራቸው ዘብ በመቆም ስንቅ ከማዘጋጀት እንዲሁም ደግሞ ወጣቱን በርቱ ከማለት ጀምሮ እየተንቀሳቀሱ ይገኛል። በሰላም ቤተሰቦቹ የተነሱ ተግዳሮቶች መኖራቸውን ያረጋገጡት የክልሉ ሰላምና ጸጥታ ቢሮ ኃላፊ አቶ ጥላሁን ዋደራ ሰላምን በማስጠበቅ ስራው ላይ ተግዳሮት እየፈጠሩ የሚገኙ የስነ ምግባር ጉድለት ያለባቸው የጸጥታ አካላት ላይ ተገቢው እርምጃ እንደሚወሰድና እርምት እንደሚደረግ ከመድረኩ ለተነሳው ቅሬታ ምላሽ ሰጥተዋል። ቅድም እንደ ጥያቄ ሲነሱ የነበሩ ነገሮች ወጣቱ አካባቢውን ጥበቃ ወጥቶ መንግስት አካላት በጸጥታ አካላት የሚመጣ ከሆነ ይሄ በጣም ኑር ነው። ይሄ የክልላችን ፖሊስም አይወክልም፣ የኦሮሚያ ፖሊስም አይወክልም፣
ግለሰቦች ሊሆኑ ይችላሉ ጋጣ ወጣዎች ሊሆኑ ይችላሉ ስነ ስርዓት የሌላቸው ሰዎች ሊሆኑ ይችላሉ ስለዚህ ይሄን ኢንፎርሜሽን ከዚህ ቀደም አግኝተናል ትክክለኛ ሐሳብ ነውና እኛም ጀምረናል ማደራጀት እንግዲህ ሰዎች አስተሳሰባቸውን አመለካከታቸውን በአንዴ መቀየር አይቻልም በጊዜ ሂደት እንቀይራቸዋለን ሐሳቡ ትክክል ነው መፈተሽ አለበት መስተካከል አለበት ብላችሁ የሰጣችሁት አስተያየት ትክክለኛ አስተያየት ስለሆነ በዚህ ዙሪያ ለመስራት የጀመርናቸው ነገሮች አሉ ይሄን አጠናክረን እንቀጥላለን ፖሊስ ሆኖ መቀጠል የሚችል ፖሊስ ሆኖ ይቀጥላል ህብረተሰቡን ያልሆነ ድርጊት ስንባር የጎደለ የህብረተሰቡ የሚሰጠውን አገልግሎት በስርዓት የማይሰጥ ፖሊሳዊ ስነምግባር የሌለው እናስተካክላለን ላቲን ያልመረዋት ሀገራት ኖርም በሚል መንፈስ ሀገረ ለማፈራረስ እየሰራ በመሆኑ እያንዳንዱ ማህበረሰብ ለሰላም ዘብ እንዲቆምና አካባቢውን እንዲጠብቅ በመድረኩ ላይ ጥሪ ቀርቧል አሸባሪ ህዋስ በከፈተው ሀገር የማፍረስ ዘመቻ ከፍተኛ ተጎጂ ሴቶችና ህፃናት በመሆናቸው ጁንታውን ለመደምሰስ ሁሉም ከመከላከያ ሰራዊት ጎን ሊቆም እንደሚገባ የሐረሪ ክልል ሴቶች ህፃናትና ወጣቶች ጉዳይ ቢሮ ኃላፊ ወይዘሮ ደሊላ ዩሱፍ ተናገሩ። ኃላፊዋ በወቅታዊ ሀገራዊ ጉዳይ ላይ መግለጫ ሰጥተዋል። ወንድሟ አዱኛ ተጨማሪ ያለው ሀገር የግዛት አንድነቷንና ሉዓላዊነቷን ለማስጠበቅ ተገዳ በገባችበት በዚህ ጦርነት ቀዳሚ ተጎጂዎች ሴቶችና ህፃናት መሆናቸውን ያስታውሱት ወይዘሮ ደሊላ አሸባሪ ህዋት ከፈተብንን ጦርነት በተባበረ ክንድ በመመከት ያገረን ህልውና ማስጠበቅ ይኖርብናል ሲሉ ተናግሯል። በህልውና ዘመቻው ሳቢያ ጉዳት የደረሰባቸውን ጨምሮ ግንባር እየተዋደቀ ለሚገኘው ያገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች እንደ ተቋም የተለያዩ ድጋፎችን ማድረጋቸውንም ተቆሟል። በተለያዩ መድረኮች እስከ ግንባር ተቋሙ የተለያዩ ለተፈናቀሉ ሴቶችና ህፃናትና እንደዚሁም በጦርነቱ ምክንያት ችግር ላይ የወደቁትን የህብረተሰብ ክፍሎች የተለያዩ ቁሳቁስና እንደዚሁም የተለያዩ የምግብ አይነቶችን በግምት ወደ 1.5 ሚሊዮን የሚደርሱ ቁሳቁሶችንና ድጋፎችን ከዚህ በፊት አድርገናል። እንደ ተቋም በአይነትና በጥሬ ገንዘብ ከ1.5 ሚሊዮን ብር በላይ ለህልውና ዘመቻው ድጋፍ መደረጉን ያነሱት ኃላፊዋ የተለያዩ አደረጃጀቶችን በመጠቀም የስንቅና የደም ልገሳ ምራ ግብሮች ማካሄዳቸውንም በመግለጫቸው ጠቁመዋል። ይህንን ስናደርግ ደግሞ እንደ ተቋም በመሪነት እኛ እናያዘው እንጂ በክልሉ ያሉት የተለያዩ ህብረተሰብ ክፍሎችን በማቀናጀትና በማስተባበር የተለያዩ አደረጃጀቶችን በመጠቀም እነዚህ ቁሳቁሶችን ድጋፍ ለማድረግ ችለናል። ከዛም ባሻገር የደምና የስንቅ ስግጅቶችንም እያደረግን ነው የምንገኘው። ህልውና ዘመቻው እየተዋደቀ ለሚገኘው ለሀገር መከላከያ ሰራዊትና ለክልል የጸጥታ ኃይሎች ህዝባዊ ደጀንነቱ ተጠናክሮ እንዲቀጥል የማንቃት ስራን ጨምሮ ወጣቶችና ሴቶች በዚህ ዘመቻ የነቃ ተሳትፎ እንዲኖራቸው ብሎም የሀገር መከላከያ ሰራዊትን እንዲቀላቀሉ ሰፊ ስራዎች እየተከናወኑ ነው ብሏል። ኃላፊው አክሎም በህልውና ዘመቻው የላቀ አበርክቶ ማሳደር የሚቻለው ግንባር በመዝመት ብቻ ሳይሆን በተሰማራንበትም ተገልጋዩን ያለ እንግልት ማስተናገድ ተገቢ መሆኑን ጠቁመው ቢሮውም በዚህ አግባብ እየተጓዘ ነው ሲሉ ተናግሯል። ከሰራዊት ጎን ለመቆም ግንባር ሄዶ መዋጋት ብቻ አይደለም። እዚህ ያለነው በልማቱ በተለይ በተቋማችን በአገልግሎት ሰጪነት በመልካም አስተዳደር ውስጥ የሚታዩ ትልልቅ ክፍተቶችንና እንደዚሁም የችግሩ መነሻ የሆኑትን እንደየ ችግራቸው ለይተን ለህብረተሰቡ አስፈላጊ የሆነውን ግልጋሎት እንዲሁም ሰርቪስ መስጠት ይጠበቅብናልና አሱን እያደረግን ነው ያለው። አሸባሪ ህዋት ሀገርን በመራባቸው አመታት በክልሎች ማከል አጋርና እህት ድርጅት በሚል የከፋፍለ ግዛ ሐሳቢውን ሲያሰርጽ እንደነበር የተናገሩት ኃላፊዋ አጋር ተብሎ የተለዩ ክልሎች ውሳኔ መስጠት ሚናል ነበራቸውም አሁን ግን በለውጡ ይተቀርፏል ብሏል። አጋር ሆነን ነበር እንጂ ባሉት መዋቅሮች ሁሉ የውሳኔ ሰጪነት ሚናችንን በአግባቡ እየተወጣን እየሄድን የነበረበት ጊዜ አልነበረም። ካሁን ከብልጽግና ጋር ስናስተያየው እንግዲህ አሁን በተለያዩ መዋቅሮች የውሳኔ ሰጪነት ሚናችንም
የላቀና የተለወጠ በለውጡ ሂደት ደግሞ ማግኘት የሚገባንን ሁሉ እንደየ እንተናችን ያገኘን ያለንበት ሁኔታ ያለ ስለሆነ ሁለቱ እንግዲህ በተለያየ የሚገናኙ አይሆን አይደሉም። ሀገር ከምዕራባውያንና ከተላላኪዎቻቸው ጋር ጦርነት ውስጥ ተገዳ ገብታለች። ዜጎችም ይህን ባንድነት ሊመክቱት እንደሚገባ ወይዘሮ ደሊላ ይሱፍ መልእክታቸውን አስተላልፈዋል። ኢትዮጵያ ምስራቅ አፍሪካን በኢኮኖሚ ለማስተሳሰር ያደረገችው ያለውን ቅስቀሳ ያላስደሰታቸው ምዕራባውያን የአፍሪካን ምቅት ፈጥሮ ሀብት ለመቀራመት በኢትዮጵያ ላይ ዘርፈ ብዙ ጫና ያደረጉ ይገኛል ሲሉ የምጣኔ ሀብት ባለሙያ ገለጹ። ኢትዮጵያኖች የበለጸገችና የዓለማችን ጠንካራ ሀገር ለመገንባት ለጫናዎች ሳንበገር በአንድነት ልንቆም ይገባል ሲሉ መክረዋል። ሀምዛ ይሱፍ ዘገባውን አዘጋጅቷል። አያንቱ አህመድ። በኢትዮጵያ ከቅርብ ጊዜያት ወዲህ ፈጣን ኢኮኖሚ እድገት እየታየ ይገኛል። ኢትዮጵያ ከራስ አልፎ አፍሪካን በተለይ ምስራቅ አፍሪካን በኢኮኖሚ ለማስተሳሰር ከፍተኛ እንቅስቃሴ እያደረገች ትገኛለች። ኢትዮጵያ አፍሪካዊ የምጣኔ ሀብት መደጋገፍ እንዲፈጠር እያደረገች ያለው እንቅስቃሴ ያስፈራቸው ምዕራባውያን ሀገራት ኢትዮጵያን በማፈራረስ ደካማ ሀገር አድርገው ፍላጎታቸውን ለማሟላት የኢኮኖሚ ጫና እያደረጉ መሆኑን በሃሮማ ዩኒቨርሲቲ የምጣኔ ሀብት መምህር የሆኑት ፍሬዘር ጥላውን ገልጸዋል። ሀገራችን ሉዓላዊነቷን ለማስከበር ያካሄደች ባለው ጦርነት የሀገሪቷ ምጣኔ ሀብት ላይ የሚደርሰው ውድመትና ተጽዕኖ እንዳለ ሆኖ ምዕራባውያን ሀገራት በተለይ አሜሪካ በምጣኔ ሀብቱም ኢትዮጵያ ላይ ጫና ለማድረስ የአፍሪካ ሀገራት ከቀረጥ ነጻ ምርቶችን ወደ አሜሪካ እንዲያስገቡ ሰጥታ የነበረውን እድል ኢትዮጵያ እንዳትጠቀም አግዳለች ብለዋል። ወትሮንም ይህ ቢሆን ያደጉት ሀገራት የተለያዩ ድጋፍ ሲያደርጉ የራሳቸውን ጥቅም ለማስጠበቅ ሲሉ ነው እንጂ እኛን ለመርዳት አይደለም ብለዋል የምጣኔ ሀብት መምህሩ ፍሬዘር ጥላሁን። አሁን ባለን ወቅታዊ ሁኔታ የልማት እርምጃ ለም እየተወሰደ ያለው ወይም የልማት እንቅስቃሴ አይደለም፣ ጦርነት ነው። ጦርነት ደግሞ እንደ ሁሉም ለማንም ግልጽ እንደሆነ እንደምታውቀው አውዳሚ ነው፣ አክሳሪ ነው፣ አጥፊ ነው። ስለዚህ ከልማት አንግል ምን ያው አይደለም ጦርነት በጥቅሉ። ስለዚህ ሙሉ በሙሉ ከኢኮኖሚ አንጻ ከኢኮኖሚ አንግል ደረጃ ምን ያው ከሆነ ጦርነት ዲስትራክቲቭ ነው። ኢትዮጵያ እየተዋጋች ያለችው የሀገር ውስጥ እርስ በርስ ግጭት አይደለም የአፍሪካም ነው የሚባልበት ደረጃ የደረሰበት ነውና ከተለያየ ምዕራባውያን ሀያላን አግራት በኢኮኖሚ ሰበብ ኢኮኖሚን እንደ አንድ መንገድ ተጠቅመው የኢትዮጵያን መንግስት ወይም ሀገረ ሉዓላዊነት የመድፈር ደረጃን ይታለውን የታየ ያለውና በኢኮኖሚውን የማላሸቅ ከአቅም የማሳጣት እርምጃዎች እየተወሰዱ ነው። አንዱ ቅድም የተከስከው ያጓ ሳንክሽን ነው። በጥቅሉ የዚህ አይነት ኤዶች አላማ ይዞ ነው የሚመጡት። በመጀመሪያ የአሜሪካን መንግስት ኢትዮጵያን ስንዴም ሲረዳ ይሁን ገንዘብም ሲረዳ ወይም ዩኤን የምትለው ሌላ የድጋፍ ስራዎች ሲሰራ አንድና አንድ አላማ ይዞ የሰውን ልጅ ከሞት የማዳን አይደለም ፍላጎት ኖራቸው ብቻ አይደለም፣ እንደ አንድ ተጨማሪ ግብ ሊሆን ይችላል እንጂ ዋናው ኦብጀክቲቭ ይኖራቸዋል። አሁን ላይ ምስራቅ አፍሪካ ትልቅ የዓለም ንግድ መተላለፊያ ቀጠና እየሆነ ስለመጣ በዚህ አካባቢ ጠንካራ መንግስት እንዳይኖር ለማድረግ ካላቸው ፍላጎት ነው ሀያላኑ አካባቢውን የጦርነት ቀጠና ለማድረግ እየተጉ ያሉት ያሉት መምህሩ፣ ስለዚህም ኢትዮጵያ እየሄደችበት ያለውን የብልጽግና ጉዞ ማስተጓጎል እንደ አማራጭ ይዘውታል ብለዋል። እንግዲህ አፍሪካን ለዘመናት ሲገዙ ሲያደርጉ የነበረው ሪሶርስ መቆራመትና የማንነት የባለቤትነት ማሳጣት እርምጃዎች ነበሩ። በታሪክ ምናልባት 1960ስ በፊት የነበረው አሁን ኦልሞስት ከ50 አመት በኋላ ማለት እንግዲህ አፍሪካ ነጻ ወጣቸው 1960ዎቹ አካባቢ ነውና ዛሬ 50 አመት በፊት ማለት ነው። በዚህ 50 አመት ራሳቸውን ለመቻል ገና ዳዴ ይያሉ። እንደውም በዛን ጊዜም ስልጣን ላይ የወጣ ሰው እስከዛሬ ስልጣን ላይ ያለበት አህጉር ናት አፍሪካ ማለት ኦልሞስት 30 40 አመት በፕሬዝዳንትነት የኖሩባት ሀገር ናት አፍሪካ ማለትና ይሄ ይፈልጋል ወይ? አሁን ደግሞ በተለይ በዚህ ከ50 አመት በኋላ ተመልሶ አፍሪካን በዚህ አይነት እይታ ማስገባት ፓርቲኩላርሊ ኢስት አፍሪካን ለምን አስፈለገ? እንግዲህ የራሱ የሆነ ፖለቲካዊ ትንታኔ ሊኖር ይችላል። ጂኦግራፊው ከፍተኛ ኢኮኖሚ ትራንዛክሽን የሚካሄድበት ነው። የዓለም የገቢ ወጪ ንግዶች በከፍተኛ ትራንዛክሽን እንግዲህ ሬድ ሲ
ይሄ ኮርነር በከፍተኛ ሁኔታ አውሮፓን ከኤዥያ የሚያገናኝ መካከለኛው ምስራቅ የሚያገናኝ ከፍተኛ የንግድ ልውውጥ የሚካሄድበት ያለማችን ቀጠና ነው። ይሄ ቀጠና የሁሉንም አይን የሚስብ ነው። እንግዲህ ቶ ፖለቲካውን ተውና በኢኮኖሚው አንግል የዚህ አይነት አድቫንቴጅ የሚያዝ የንግድ መስመርን መቆጣጠር ማለት ምን ያክል ትሩፋቶች እንዳሉት ማየት ነው። ባጭር ጊዜ የፈለከውን ፍጥነት በፈለከው ቦታ ገበያ እንደደረስክ ኢምፖርት ዩሰርክ አውትፑትን ባጭር ጊዜ ያደረስክ። ስለዚህ በጣም ኤፌክቲቭ የሆነ ትራንዛክሽን ማካሄድ የሚቻለው ይሄን ቦታ ስትቆጣጠር ነው። እየዘመነ ሲመጣ አገር እየሰፋ ሲመጣ ኢኮኖሚ ኮምፕሊኬትድ እየሆነ ሲመጣ ትሬድ እየዘመነ ሲመጣ እንደዚህ አይነት ሉፖች ያስፈልጋሉ። ስለዚህ ይሄ ፖይንት ደግሞ አንስቴብል የሆነ ነው። ዳጋጣሚው ነው አንስቴብል እንዲሆን ይፈልጋል። አንስቴብልም ነው። ሶማሌን ማየት እንችላለን። ለዘመናት መንግስት አልባ አርገው ያሸባሪ መናሪ አርገው ቀጠናው እየተረበሸ እንዲኖር ይፈልጋል። ስለዚህ ባለቤት ኖሮት እኔ ነኝ እዚህ አካባቢ ገዢ ብሎ የሚቋጠር ባለቤት ማሳጣት ይፈልጋል። ኢትዮጵያ እየሄደችበት ያለው ቀጠና አቅጣጫ ደግሞ ከዚህ ለያ። ስለዚህ የኢትዮጵያ የዚህ የብልጽግና ጉዞ በተናጠል ይመጣ አይደለም። በቀጠናው ካሉ እነ ኬንያን፣ እነ ሶማሌን፣ እነ ጅቡቲን፣ እነ ኤርትራን፣ እነ ሱዳንን ጭምር ያካተተ ቀጠናዊ አንድነት ጉልበት ይሰጠናል፣ አንድነት ይሰጠናል። ድንበራችንን ቦታችንን እናስከብርና ይሄን ጂኦግራፊው ሰጠን አድቫንቴጅ ተጠቅመን ኢኮኖሚያችንን አልማ የሚል ነገር ትስስር እሳቤውን ማኮላሸት ያስፈልጋል። መምህሩ እንዳሉት አሁን ለሀገራችን በቀዳሚነት የሚያስፈልጋት ምዕራባውያን ከኋላ ሆነው ለሚያቀጣጥሉት የሚፈልጉትን ጦርነት እድሜ ማሳጠር ነው ብለዋል። በቀጣይም የሀገራችን ምጣኔ ሀብት ለማሳደግ ጠንክሮ መስራትና ይህን የሚያስተባብር ጠንካራ ተቋም መገንባት አለብን ብለዋል። በቅድሚያ አሁን ካልነው ኢኮኖሚያዊ አንድነት ኢኮኖሚ ብልጽግና ወይንም የኑሮ ልቀት ከመድረሳችን በፊት ሰላማዊ አገር መስርቶ የሰላም አየር የሚተነፈስበት መስክ ያስፈልገናል። ይሄ ማለት ያው የጦርነቱ ፍጻሜ ያስፈልገናል ማለት ነው። ባንድም ይሁን በሌላ እሱ ቅድሚያ ሊሰጠው የሚገባ ጉዳይ ነው። ጎን ለጎን የኢኮኖሚው ጉዟችን እንዴት መሆን አለበት ነው። እንግዲህ የኢኮኖሚ እድገት ግባችን ነው። ኢኮኖሚ ማሳደግ እንፈልጋለን። ኢኮኖሚ የሚያድገው በምርት ነው። ስለዚህ ምርታማ የሆነ ዜጋ አምራች የሆነ ይሄንን ላስተሳሰር የሚችል ኢንስቲትዩሽን ህግ ስርዓት ያስፈልገናል። ስለ ሀገር ምጣኔ ሀብት ስናነሳ ትናንሽ የንግድ እንቅስቃሴ አካላት ብቻ ሳይሆን በዋናነት ሀገራችን ከገባችበት ጫናና ችግር ሊያላቅቃት የሚችል ውሳኔዎችንና የፖሊሲ ለውጦች ሊደረጉ ይገባል ያሉት መምህር ፍሬዘር በጦርነቱ ምክንያት የተቀዛቀዘና ጉዳት የደረሰበት ኢኮኖሚ እንዲነቃቃ ማድረግና ኢንቨስተሮችን ወደ ሀገራችን እንዲመጡ ለማድረግ ሰፊ የገጽታ ግንባታ የምጣኔ ሀብት ማሳደጊያ ስራዎች ሊካሄዱ ይገባል ብለዋል። እንደ ዜጋም የሀገሪቷ ሉዓላዊነት ማስከበር ተዋጊ ወታደር ብቻ ሳይሆን የልማት ወታደርም ስለሚያስፈልግ ሁሉም በተሰማራበት ጠንክሮ ሊሰራ ይገባል ሲሉ የምጣኔ ሀብት መምህሩ መልእክት አስተላልፈዋል። ደማችን ለመከላከያ ሰራዊታችን በሚል የሐረሪ ክልል የፖለቲካ ፓርቲዎች ምክር ቤት አባላት ለጀግናው የሀገር መከላከያ ሰራዊት ደም ለገሱ። የምክር ቤቱ አባላቶች እንዳሉት በሚንችለው ሁሉ ከጀግናው የመከላከያ ሰራዊታችን ጎን እንቆማለንም ብለዋል። የአዲስ ትውልድ ፓርቲ ተወካይና የሐረሪ ክልል የፖለቲካ ፓርቲዎች ምክር ቤት አባል የሆኑት ወይዘሮ ሐሰነት ሙሜ እንዳሉት አሁን ሀገራችን ያለችበት ወቅታዊ ሁኔታ ለአንድ ፓርቲ የሚሰጥ ያለ መሆኑን ገልጸው ሀገራችንን ለማዳንና የሀገራችንን ሉዓላዊነት ለማስከበር ክብሩን ህይወቱን እየገበረ ለሚገኘው ለጀግናው የመከላከያ ሰራዊት ሁለገብ ድጋፍ በማድረግ በሚንችለው ሁሉ ሀገራችንን ለማዳን እጅ ለእጅ ተያይዘን በአንድነት ልንቆም ይገባልን ብለዋል። የአብን ፓርቲ ተወካይና የሐረሪ ክልል ጋራ ምክር ቤት አባል የሆኑት አቶ ሄኖክ ኃይሉ በኩላቸው ለጀግናው የመከላከያ ሰራዊት ደም መለገስ ብቻ በቂ አይደለም፣
ከሚደረጉ ድጋፎች መካከል አንዱ ነው ብለዋል። በአሁኑ ጊዜ ሀገራችን ላይ ከተለያዩ አቅጣጫ የተከፈተው ጦርነት ለመመከት በአንድነት መቆም ወሳኝ መሆኑንም ነገለጹት። ባህራሪ ክልል የጋራ የፖለቲካ ፓርቲዎች ምክር ቤት ሰብሳቢ የሆኑት አቶ መሐመድ ሐሰን ይዘመቻ በኢትዮጵያኖችና በኢትዮጵያ ድል እስኪጠናቀቅ ድረስ በአንድነት መቆም አስፈላጊ ነው ብለዋል ሲል ምስክር አለማየው ዘገባውን አድርሶናል። በሚካሄደው የጸረ ሙስና ትግል ውስጥ የሚዲያ ሚና ከፍተኛ ነው ተባለ። 18ኛው የዓለም የጸረ ሙስና ቀን በሐረሪ ብዙሃን መገናኛ ኤጀንሲ ተከብሯል። በፕሮግራሙ ላይ የተገኙት የሐረሪ ብዙሃን መገናኛ ኤጀንሲ ስራ አስኪያጅ አቶ አብርሃማን አሰፋ ለብነትና ብልሹ አሰራር ሁሉም ያለ ልዩነት የሚጸየፉት ተግባር መሆኑን ገልጸዋል። የሐረሪ ብዙሃን መገናኛ ኤጀንሲም በመንግስት ተቋማት የሚፈጠሩ ብልሹ አሰራርና የሙስና ተግባራትን ተከታትሎ በማጋለጥ ረገድ የሚጠበቅበትን ሁሉ እንደሚያደርግ አስረድተዋል። የሐረሪ ክልል ስነ ምግባርና ጸረ ሙስና ኮሚሽን ኮሚሽነር አቶ ካሊድ ኑሬ ኮሚሽናቸው በሚያደርገው የሙስና ትግል ሚዲያው ከፍተኛ ድርሻ እንዳለውና በስነ ምግባር የታነጹ ትውልድ ከመፍጠር አንጻርም ከፍተኛ ሚና መወጣት እንዳለበት ጠቁመዋል። ማህበረሰቡ ሙስናና ብልሹ አሰራር ከመስፋፋቱ አስቀድሞ ትውልድን የማስተማር ስራ ላይ ትኩረት አድርጎ ሊሰራ እንደሚገባም ኮሚሽነር ካሊድ ኑሬ አስታውቀዋል። በአሉ በአለም ለ18ኛ ጊዜ በሀገር ለ17ኛ ጊዜ በሐረሪ ክልል ደግሞ ለ16ኛ ጊዜ እየተከበረ ይገኛል ሲል ሪፖርተራችን ፋሚዚያድ ዘገባውን አድርሶናል። ክብራት ተመልካቾቻችን ከሐረሪ ቴሌቪዥን ለለተያዝንላችሁ ዜናዎች እየተከታተላችሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። ከቀሪ የሐረሪ ቴሌቪዥን ፕሮግራሞች ጋር ጥሩ ቆይታ።